አሁን በመጽሐፍ ቅዱስ ብዙ ሀገራት ተጠርተዋል። በተለይ መጽሐፍ ቅዱስ ላይ የተጠሩት በኦሪትን የተቀበሉ የተጻፈበት ምክንያት አለ። አንደኛ ሙሴ ሙሉን ሲጽፍ ከስነ ፍጥረትን በልቦናው ስለወበት 34 ቀን ነግሮታል እግዚአብሔር ወነበው እንዲያድርግ እየተባለና ዘራት ሁሉ ጽፏል። አቤል ሴትን ወለደ፣ ሴት ላሜህን ወለደ፣ ላሜህ ገሌን ወለደ እያለ ሙሉ ዘር ጽፏልና በተለይ እስከነ ያፌት ድረስ ይጽፍና ላሜህ ኖህን ወለደ፣ ኖህ ሴምን፣ ካምን ያፌትን ወለደ ይልና ከዚያ በኋላ ነው ያፌትን ሲጠራው ያፌት ማለት አበቀያህን የቀይዎች አባት ማለት ነው። ከዚያ ካም ማለት ደግሞ የጥቁሮች አባት ማለት ነው ብሎ መጥራት ይጀምራል። ከዚያ በኋላ በነበረው ታሪክ በተለይ ያፌትና ሴም በሀገር ደረጃ በመላኩ አማካኝነት ኖህ ዓለምን ሲያካፈላቸው ከዚያ በኋላ በግራም በቀኝም ዙሪያውን ያዝ አለ አካፍሏቸዋል። በዚያ ምክንያት ነው ሀገር የሚወጣው ነገድ መውጣት የተጀመረው። እንግዲህ እነ ሞአብ ተጠርተዋል፣ እነ አሞን ተጠርተዋል በዚያ በጣዖት አምላኪነት ቢጠሩ። ከዚያ በኋላ በዚህ መንገድ ከሴምና ከያፌት በኋላ በጥቂት ነገር እየሄደ አብርሃም ላይ ደርሷል። አብርሃም ላይ ሲደርስ ብዙ ነገዶች በስተዋል። ከዚያ ነገድ በኋላ በተለይ እነዚህ አራቱ ነገስት ኮሎዶ ጎሞር የሚባሉ እነ ሰዶም እነ ገሞራ የሚባሉ ሀገሮች ወጥተዋል። ገሞራ፣ ሰዶም፣ ሶባማ፣ አዳማ፣ ሲባዮ የሚባሉ አገሮች ምን አደረጉ? ሴታን አገባም አሉ። አሁን የመጣው ሰዶም የሚባለው ግብረ ሰዶም ወንድ ለወንድ እንጋባ ተጋቡ። እግዚአብሔር ወተማ እግዚአብሔር ላይ አይለ ሰዶም ይላል። እግዚአብሔር በሰዶም ላይ ተቆጣ፣ አዘነ ማልቀራ ጠፋቸው። ሎጥ ብቻ ሶስት ራሱ ቀረ። ሰዶም እና ገሞራ የተነሱት ተፈልጎ አይደለም። አንድ ሰዶም እና ገሞራ አንድ ሎጥ ስላለ ሎጥን ለማያዝ የሎጥን ታሪክና ለአበውና ለሊቃውንት አባቶቻችን ለኛ ታሪኩን ለመንገር ለአንድ ሎጥ ደግነት ሰዶምና ገሞራ ተነስታለች። እሱ ብቻ አይደለም፣ የሰዶምና የገሞራ ክፋት ሰዶምና ገሞራ እንዲነሳ አድርጎታል። እስራኤሎች ደግሞ የወደዳቸው በአብርሃም የተነሳ ነው። የኖህ ዘር ስለሆኑ እነ ኖህ ደጎች ነው የነበሩ። አብርሃም በሕገ ልቡና ነው ያመነ ጣዖት አልሰግድም ብሎ። አብርሃም የምንለው ከጌታ ጋር ስለተጣበቀ ነው። ጣዖት አልከተልም፣ ሰው ለጠራው ለሰራው እንጨትና ድንጋይ አልከተልም ብሎ አብርሃም ከሶርያ ተነስቶ ኢየሩሳሌም መጥቶ መቶ ዓመት ሲቀመጥ ለድሃ እየመጸወተ ቤት ሳይሰራ ለዚህ ዓለም ቤት አልሰራም ብሎ ዛሬ በክርስትና ሃይማኖትም ሆነ በውጭ ሃይማኖት ውጭ ሁሉ በየቋንቋው አረቦች እብራሂም ይሉታል፣ እኛ አብርሃም እንለዋለን። አብርሃም፣ ይስሐቅ፣ ያዕቆብ የታደሉ የተቀደሱ የእነሱ ዘር ነው እስራኤሎች። እነሱ ባይጠቀሙበትም ለዓለም ግን የአብርሃም ዘር ተጠቅሞበታል። እኛ ከአብርሃም ዘር ነን። አብርሃም የሚኖርበት ሀገር በተለየ ተለይቶ ከነአን ኢየሩሳሌም ተብሎ ተጠርቷል። እንግዲህ እነዚህ ኢየሩሳሌም አካባቢ የምንሎቹን እነዚህ ሁሉ ዙሪያውን የከበቡት ናቸው። እነ ፍልስጤም የሚሉ እዚያ ውስጥ ያሉት ናቸው። እነ ሞአብ እና አሙን የምንላቸው እዚያው ያሉ ናቸው። እነ አሶር የምንላቸው እዚያው ያሉ ናቸው። እነ አጋር የምንላቸው እዚያው ያሉ ናቸው። በጣም ብዙ ሀገራት ተጠርተዋል በዚህ ደረጃ። እና እንግዲህ በዋናነት መጽሐፍ ቅዱስ ሰንሰለቱ እነዚህ ነገሮች ሁሉ ያለ ምክንያት አለም የተጻፉት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ያን ጊዜ የገሞራና የሰዶም ሰዎች እንኳን ተነስተው ምስክር ይሆኑባቸዋል ተብሏል። እስራኤላውያን ባለማመናቸው ምክንያት ለምን ያን ጊዜ ሰዶምና ገሞራ ቢያጠፉ እኔ በነቢያት በእነ አብርሃም አድሬ ነገርኳቸው፣ እናንተ ግን በአካል መጥቼ ነግሬያችሁ፣ እናንተ ካላመናችሁ ያን ጊዜ መሰክሩባቸዋል። ለምን እኛ ገሞራውያንና ሰዶማውያን እኛ እንኳን የጠፋ ነው እሱ በአካል መጥቶ ባይነግረን ነው ብለው እንደው እነሱ መሰክሩባቸዋል ተብለው አምላካችን መድኃኒታችን ኢየሱስ ክርስቶስ ይጎዳልና አንድ ሀገር በመጽሐፍ ቅዱስ ላይ የሚነሳው ለእውነት ነገር ነው። አንደኛ የጠፉበትን ምክንያት ተናግሮ እንደዚያ እንዳንጠፋ እንደነሱ እንዳንጠፋ በሀገር ደረጃ ተጠርተው እና ያለ ለምሳሌ እንደ ሰዶም እንዳንጠፋ እንደ ገሞራ እንዳንጠፋ። ሰዶምና ገሞራ በጣም ብዙ ነገር እንደውም ኢሳይያስ ከብዙ ዘመን በኋላ ወሶበ እያትረፈ ዘራ ከመሰዶም እንኮነ ወከመገሞራ አመሰልነ ዘርን ባያስቀርልን ኖሮ
እንደ ሰዶም ቦን ገሞራን በመሰል ነበር ብሎ ነብይ ኢሳይያስ በትንቢቱ አስቀምጦልናል። አሁን ሰዶምና ገሞራ ለምንድነው የተነሱት ሚለውን አለቃል ስናይ አሁን ነብዩ ኢሳይያስ ሰዶምና ገሞራን ማንሳት የፈለገው ሰዶምና ገሞራ ኃጢያት ሰርተው ጠፍተዋል። ስለዚህ እኛ በሀገር ምንኖር ሰዎች በሀገር መኖራችን ብቻ በቂ አይደለም፣ እንደ ሰዶምና እንደ ገሞራ እንዳንጠፋ እንጠንቀቅ ሚል ምክንያት አንስቶ ለጥፋት እንደነሱ እንዳንጠፋ ምዕዳን እንዲሆንን ምክር እንዲሆንን ተግሳጽ እንዲሆንን አገራት ተጽፈዋል። ስለዚህ ሰዶም ገሞራ እስከ አዲስ ድረስ ዘመን አዲስ ድረስ ተጽፈዋል። አምስት መንግስታት አገር ገሞራ፣ ሰዶም፣ ሶዋማ፣ አዳማ፣ ሴባዮ መሬቱን ልሶ ሙት ባህር ወጣ። ዛሬ ጭቃ የሆነው በዛን ጊዜ የተቃጠለ መሬት ነው፣ ዝፍት የሆነው ገሞራና ሰዶም እግዚአብሔር አስቀይሟቸው የደመሰሳቸውን ሰዎች ዛሬ በዓለም ላይ ግብረ ሰዶም እንዲሰራራ ነው። እግዚአብሔር አትስሩ የሚለውን እየሰራ ነው ዓለም። አትስሩ ይህን አልወደውም ይጸየፈዋለሁ ያለውን እኛ ደግሞ ሰይጣን የሰራውን የምንሰራ እንጂ በእግዚአብሔር አንመራ ማለ ዓለም ሸፈተ እኮ በለለ እኮ። ገሞራና ሰዶም በምን የተደመሰሱ? ዘር ስለተቋረጠ፣ ሕገ እግዚአብሔር ስላፈረሱ፣ ሴቶች የተወለዱ ይህ ሁሉ ዓለም ያሸበረቀው ሴቶች ቢወልዱት ነው። ጻድቃን፣ ሰማዕታት፣ ቅዱሳን፣ ሐዋርያት ሁሉ፣ ሊቃነ ጳጳሳት፣ ነገሥታቱ፣ ሊቃውንቱ ሁሉ ፈላስፋው የተወለደ ከሴት ነው። ከብዙ ሸመን በኋላ ከ3000 ታሪክ በመካከላቸው እያለ ሰዶምና ገሞራ ሲነሱ ሆነዋል። የሰዶም ሰዎች የገሞራ ደጉን አለም አንድ የጠፍተዋል። በእሳት በኃጢአታቸው ምክንያት በእሳት ነው የጠፉት። እሳት ከሰማይ አውርዶ ነው ያጠፋቸው። እናንተ ኃጢአት ስትሰሩ እንደሱ ያጠፋቸዋል በሚል ምክንያት ተጽፎላቸዋል። ከዚያም አልፎ ከነአን ተጽፎላታል። በተለይ ሁለቶችን ማነጻጸር ፈልገን ነው። ከነአን ምድር ሰናይት እንተ ዘልፈ የውጻ እግዚአብሔር ዘወትር እግዚአብሔር የሚጎበኛት መልካም አገር ብሎ ጸጥቷታል። በሰማም በወርቋም ሲናገርላት ነብይ እግዚአብሔር ሙሴ ከነአን ምንድናት ካል ከነአን ማለት ደጋ ደጋ አገር ናት እና በበጋም ዝናብ የማይለያት ናት ይላትና ከዚያ ማህተን ማርና ወተት ምታፈሳገርናት ብሎ ይጠቅሳታል። ማርና ወተት ምታፈሳገርናት ብሎ ሲጠቅሳት ስለ አንድ ከነአን እንደው ማርና ወተቱን ማፍሰሷ ለአንድ ነብይ የማርና ወተት ነገር አስጨንቆት አይደለም። በእውነቱ ለምንድነው ማርና ወተትን ያለ የሚለውን ሲጠቅስ ነቢያት ስለ ከነአንና ስለ ኢየሩሳሌም ማርና ወተት ምታፈስ ብለው ከነአንን ሲጠቅሱ ስለ ሁለት ነገር ነው። ሰም አለው፣ ወርቅ አለው። ሰሙ ለጊዜው የሚበላው የሚጠጣው አይጠፋም። ያው የዚህ የኢያሱ ሰላዮችም ካሌብና ሰለሞን ሂዳችሁ ከነአንን ጎብኝታችሁን ብለው ሲመጡ የሀገሪትን ደግነት ሲናገሩ በዚህ መልኩ ነው የገለጧት። የሀገሪት ሀገሪት ሀገር ትመስል ይላሉ። ኖ የስንዴው ዛላ እፍኝ ሞላ፣ የጋኑ የወይኑ ዛላ ጋን ይመላ ብለው ይጠቅሷት። ነገር ግን ይላል ነገር ግን ሀገራች ሰዎቹ ግን ጠንካራ ናቸው። ወጽኖሙ ከማውል ንሆሙ ከመዘግባ፣ ንሆት ቆመታቸው እንደ ዘግባ ረጅም ነው። ከዚያ ደግሞ ጽናታቸው ደግሞ እንደ ወይራ ነው። ሀገሪትስ ሀገር ነበረች፣ ግን እንዲ ናቸው ብለው የሀገሪትን የሰዎቹን ጽንነትና ቁመታቸውንም ቁመታቸውን ብቻ ሳይሆን የቁመታቸውንም ሀያልነትና ጽንነት ተናግረውላታል። ከነአን በሚኖሩት ሀገራት ስለዚህ ያችን ሀገር ለመውረስ ማር ያቺ በሰሙም ቢሆን በጣም ምታመር ሀገር ስለሆነ ኢያሱ ሰራዊቱን አሰልፎ እንዲህ ነው የሚለው። እንደው ኢያሱ ካህናቱን ልብሰ ተክህኖ አለበሰ ነው የሚለው። እንግዲህ አይዛብን ለመዋጋት ነው። ካህናቱን ልብሰ ተክህኖ አልብሶ ታቦተ ጽዮንን አስዞ ሰራዊቱን መለከት አስይዞ እንዲያውኩ እንዲደነፉ አድርጎ እነሱ ሲያውኩ ሲደነፉ ከዚያ በኋላ በጣም ይገርማል። እስራኤላውያን በማወካቸው እና ገና ድምፅ የነጋሪት ድምፅ ሲያሰሙ ይላል የዚያች ሀገር ቅጽሯ እንዲከፈል ሆነ፣ ተከፈለ። ለምን? ያች ሀገር የምትፈልጋቸው ሰዎች ነበሩ ማለት ነው። ከነአን በጎ ሀገር ናት፣ ግን ከነአን ላይ የከነአን ሰዎች አለ የሚኖሩባት፣ ከነአን የምትፈልጋቸው ሀገር አለ የሚኖሩባት። ስለዚህ የከነአን የሚፈልጓት ሰዎች ስደት ላይ ነው ያሉት።
ስለዚህ እነዚህ አቁ የከናን ሰዎች ናቸው። አይዛብ እኮ ከናን ላይ ነው የሚኖሩት። ብዙ ጊዜ የተወለዱ አሉ ከናን ላይ ተወለዱ። ግን ግብጽ ላይ የተወለዱ የከናን ሰዎች ነበሩ። ከናን የምትፈልጋቸው እንዲያ ስለነበረ ከዚያ በኋላ መጡ ወደዚህች ሀገር። አይዛብን ድል አድርጎ ኢያሱ ወደዚህች ሀገር ገባ። ከዚያ በኋላ ይቺ ሀገር እስከ ብዙ ጊዜ ማርና ወተት የምታፈስ ተብላለች። ማርና ወተት የምታፈስ ማለት ብሉይና አዲስ የሚነገርባት ማለት ነው። እንግዲህ ሳሙን ቅድም ታየን ወርቁ ይሄ ነው። ለምንድን ነው እንደው ሊቃውንት አባቶቻችን ለምንድን ነው ኦሪትን በማር የመሰለው ብለው ሲጠቅሱ፣ ኦሪት ስትሰራ ለጊዜው በጣም ምታልፍ አይመስልም፣ ምታልፋት መስልም ጽኑ ህግ ነበር ምትወዘል። እንደሚታወቀው እንትን ማር ሲነኩትና ማር የነካ ሰው ለጊዜው ሲያዩት ማር የሚለቅ አይመስልም፣ ሲታጠቡት ግን ቶሎ ነው የሚለቀው። እና ኦሪትም ስትሰራ ምታልፉና ተሰርታ ግን አልፋለች ሲያዋት ለማቀብ ከኦሪተ ከትበል ከራሜ ከራሜከ ወይ ሰፍ ማይበብተ ወይ ንከ ወትሬ ይውሉ ደውሉ ድከ እስከ ነሳበ ወራበ ትውልድ። ኦሪትን ተጠበቅ ትላለች። ኦሪትን ህጓን ተጠበቅ የነፍስ ድነት ብቻ ለምታገኘው ማለት በእድ እግዚአብሔር መያዝ ብቻ አይደለም። ኦሪትን የምትጠብቀው ልጅህ የልጅ ልጅህ ታያለህ፣ ወይንህ ይሰፋልሃል፣ የስንዴ ዛላ ብዙ ይሆንልሃል፣ ስለዚህ ከብት ይረባልሃል የሚል አላትና ኦሪትን ሲያዋት በጣም ትመቻለች። እዚያ በእድ እግዚአብሔር ታስዛለች ቢጠብቋት ነፍስም ታስዛለች። እዚህ ደግሞ የሆነ ዛፍ ይበዛልሃል፣ አትክልት ይበዛልሃል፣ ገንዘብ ይበዛልሃል የምትልናትና ችግማ ለሁሉ የምትስማማ ማታልፍናት ተብሎ የምትጠበቅ ነበረች። ግን ኋላ ወንጌል ተተክታለች። ወንጌል ደግሞ በወተት ተመስላለች፣ ወይም በቅቤ ተመስላለች። ወተት ቅቤ ሲያዩት ለጊዜው እጅን ሲነኩት ለጊዜው የሚለቅ ነው የሚመስለው ግን ቅቤ በጣም ለማስለቀቅ ብዙ ውሃ ይፈጃል። አትለቅም፣ ቅቤ አይለቅም። እጅን ተነካ ወተት ከነካ አይለቅምና ወንጌልም ለጊዜው ስትሰራ የምታልፍ ነው የመሰለችው። ለምን ያው እስራኤላውያን ክርስቶስ ወንጌልን ሲሰራ አንዴ ሩቅ ፊሽ ነው ይሉታል፣ አንዴ ወልደ ዮሴፍ ነው ይሉታል። አንደኛ የተመሰረተው በጣም ይገርማል። እንደው ነቢየ እግዚአብሔር ሙሴ በእስራኤላውያን ነው ኦሪት የተመሰረተችው፣ ከዚያም እስራኤላውያን ተቀብለዋታል። ወንጌል ግን ስትመሰረት 120 ቤተሰብ ነው የመሰረታት። 120 ቤተሰብ ይዞ አንድ ክርስቶስ 120 ቤተሰብ ነው ይዞ ከዚያም ዓለምን እንዲያ ስሙ የተላኩት 12 ሐዋርያት ነው። 12 ሰዎች ወንጌል በዓለም እንድሰፋ ማንም አይጠብቅም። እና የምታልፍ ነው የሚሉት አሁን ወንጌልን 12 ሐዋርያት አስተምረው በዓለም ሊደርስ ይችላል ታልፋለች ተብሎ የምትጠበቅ ነበር። ግን እሷ ጽኒት መሆኗ በዚህ መልኩ ተጠቅሳለች። እና ኦሪትንና ወንጌልን የሚነገሩባት ሀገር ለጊዜው ማርና ወተት የምታፈስ ተብላ ከነአን ተጠራለች። ከነአን የተጠራችበት መንገድ አንድ ዋናው ትልቁ ነገር ወን ብሉይና አዲስ የሚጠቀስባት ሀገር ስለሆነች በዚያ መልኩ ተጠቅሳለች። ሌሎች ሀገራት ደግሞ በክፋታቸው ተጠቅሰዋል። እንግዲህ አንድ ሀገር ሀገሪቱ በጎ መሆኗ ብቻ ሰዎቹ በጎ ካልሆኑ ሀገር እንደማትሆን እናያለን። በተለይ በከነአን ከነአን ላይ አህዛብ ስለኖሩባት ሀገሪቱ በበጎነት መጠቃት ስላልቻለች አህዛብ ጠብተው ሌላ ሰዎች እንዲኖሩባት ኖሯል። ለምን? ለከነአን የሚኖር ለከነአን የሚያስፈልግ ሰው ነው የሚፈለገው እና እነ ኢያሱ እስራኤላውያን እንዲወርሷት ነዋል። ከዚያ በኋላ በተለየ መልኩ እስራኤል በብዙ ነገር ይሁዳ ሰማርያ በጣም በመጽሐፍ ቅዱስ ላይ ብዙ ጊዜ ተጠቅሰዋል እና እነሱ ሀገራት በዚህ መልኩ ተጠቅሰዋል። ግን ሮም ተጠቅሳለች። ለምሳሌ እናዩና ሮም ላይ ቅዱስ ጳውሎስ ለሮሜ ሰዎች ልኳል። ሮምን እንደውም የነገስታት መዲና እያለ ቅዱስ ጳውሎስ በጣም ይጠራታል። የነገስታት መዲና ታሪኳን ምናም ይጠራታል። ለሮም ለላለው ለውስተ ሰባ ሮሜ ለሮሜ ሰዎች ላሉት ትድረስ ብሎ ሮሜን ደግነቷን የሮም ሰዎች ክርስቲያን እንደሆኑ የሮም መልእክትን ተቀብለው እንዳመኑ የሮም ደግነት ተጠቅሷላቸዋል። ዛሬ ሮም ጣሊያን ናት። ሮም ማናት ካል ቅዱስ ጳውሎስ የላከላት መልእክት አይደለችም። አሁን ሮም አሁን ቅዱስ ጳውሎስ ዛሬ አንዴ ብቻ ለመልእክት ነው የላከው። ሁሌም ቅዱስ ጳውሎስ መልእክቱ ያይላካል አንዴ የተላከው። ዛሬ ወደ ሮም መልእክቱ አቁሟል። አሁን የቅዱስ ጳውሎስ መልእክት የሚላክባት ሀገር አይደለችም አሁን እሷ። ከዚያ ቆሮንቶስ ብንመለከት ቆሮንቶስ ቅዱስ ጳውሎስ በተለይ አንደኛ መልእክት ሁለተኛ መልእክት ጽፎላቸዋል። ቆሮንቶስ ማናቸው ዛሬ? ቆሮንቶስ ዛሬ በቆሮንቶስነቱ አይደለም ያለችው፣ ሌላ ሀገር ናት። ዛሬ ቆሮንቶስ ቅዱስ ጳውሎስ መልእክት የሚጽፍላት ሀገር አይደለችም። ለዚያ ይበቃች አለች። ህንድ ታላቅ ሀገር ነበረች። አሁንም ታላቅ ናት። ሐዋርያት የተዋደቀ በጣም የተዋደቁ ህንድ ሀገር ነበረ። በሙሉ ሐዋርያት 1 ቢሊዮን 340 ሚሊዮን ህዝብ አለ ህንድ። አሁን 28 ሚሊዮን ቀርተዋል። ተመናም ነው። ልዩ ልዩ ሃይማኖት ስለፈለቀ እነዚያን ጨፈለቃቸው። ጴጥሮስ የተወለደበት ሀገር አለ። ቅዱስ ጳውሎስ የተወለደበት ሀገር አለ። ቅዱስ ማቴዎስ የተወለደበት ሀገር አለ። አብርሃም የተወለደበት ሀገር አለ። አብርሃም አብርሃም ዘቶር የምንጠራው ያዕቆብ የተወለደበት ሀገር አለ። ሙሴ የተወለደበት ሀገር አለ።
ከዚያም አልፎ ነቢያት እነ ኢሳያስ የተወለዱበት ሀገር አለ፣ የተገኙበት ሀገር አለ፣ እነ ኤርሚያስ የተገኙበት ሀገር አለ፣ እንደው ነገስታቱ እነ ዳዊት እነ ሶሎሞን የተገኙበት ሀገር አለ። በጣም ደልልና በታሪክ ደረጃ ዳዊት ያህል ንጉስ ያህል ነቢይ፣ ሶሎሞንን ያህል ንጉስ፣ ሶሎሞን ያህል ጠቢብ፣ ሶሎሞን ያህል ነቢይ የወጣበት ሀገር ሀገራት አህጉራት አሉ። እንደው ብዙ ነቢያት አባቶቻችን ደግ ደጋግ አባቶቻችን የወጡባት ሀገራት አሉ። ከዚያም አልፈን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ቤተልሔም አለች። ቤተልሔም እንደ ጎጥ ስናያት ቤተልሔም፣ እንደ ሀገር ስናያት ኢየሩሳሌም አለች። ኢየሩሳሌምና ቤተልሔምን ስናነሳ ክርስቶስ ተወለደባት፣ ከዚያም እንደ ሕፃናት አብሮ ያደገባት። በጣም ይገርማል። እነሆ እንጨቶችን በነፋስ እየጫነ በነፋስ አስሮ በነፋስ ጭኖ እንጨት እየለቀመ እንጨት እኮ የለቀመባቸው ዱር የሚባሉ ሀገራት አሉ። እንዲህ አድርጎ ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ እየተመላለሰ ያስተማረበት ሀገር አለ። ክርስቶስ የተጠመቀበት ዮርዳኖስ አለ፣ ዮርዳኖስ አለ። ከዚያም አልፎ ክርስቶስ አምስት እንጀራ አበርክቶ የመገበበት ቦታ አለ። ክርስቶስ በመልከል ላይ የሄደበት ያንቀላፈበት፣ ከዚያ ቅዱስ ጴጥሮስን በባህሩ ላይ ሲሄድ ጌታ በባህሩ ላይ ሲራመድ አይቶ ጌታ እኔም እንዳንተ በባህሩ ላይ ልራመድ ብሎ ፈቅዶለት እሽና ብሎት ከዚያ ባህሩ ላይ እየተራመደ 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 ሲሄድ ከዚያ ነፋሳት ምናምን ሲነፍስ ሰማና ጥርጣሬ ልሰጥም ይሆን የሚል ጥርጣሬ ሲያድርበት ከዚያ መስጠም ሲጀምር ከዚያ በኋላ እንደገና ና ብሎ ያወጣበት ያ ታሪክ የተፈጸመበት ሐዋርያት እንዲህ ያሉ ታሪኩ የተፈጸሙበት ባህር አለ። እሱ ብቻ አይደለም፣ ዮሐንስና ያዕቆብ የተጠሩበት ባህር አለ። ከአሳ አጥማጅነት አሳ ያጠመዱበት አለ። ከዚያም አይደለም ጥብርያዶስ የምንለው ውሃ በተለይ ባህር፣ ከዚያም ጌታ ሲያጠምዱ ያገኘበት ብዙ ጊዜ ሐዋርያት አሳ ያጠመዱበት ባህር አለ። በታሪክ ደረጃ መጽሐፍ ቅዱስ ላይ በጣም በተደጋጋሚ የሚነሳው አለ። እንደው ክርስቶስ የተወለደበት ሀገር ቤተልሔም ዛሬ ማናት? ክርስቶስ የተጠመቀበት ዮርዳኖስ ዛሬ ለምድር አገልግሎት የሚውለው? ክርስቶስ አምስት እንጀራ አበርክቶበት እንደሱም ተውት። ክርስቶስ በመልዕልተ መስቀል የተሰቀለበት ደሙ የፈሰሰበት ያ ጎልጎታ ቀራኔዮ ማን ነው? ዛሬ የት ነው ያለው? የት ነው ያለው? የክርስቶስ መቃብር እንኳን የት ነው ያለው? የት አካባቢ ነው? እንደውም ቤታችን የጸለይበት ያ ቦታ ያ ቅዱሳን ይሰወሩበትና ቅዱሳን ይነጋገሩበት የነበረው ያ ቅዱሳን ቦታ ያ ጎልጎታ ቀራኔዮ፣ ደብረ ዘይት፣ ደብረ ታቦር እንዲህ በጣም ልዩ ልዩ ቦታዎች ልዩ ምስጢረ ምስጢረ ጸሎትን ያሳየበት ጌቴሴማኒ፣ ምስጢረ ምጽአቱን ያሳየበት ደብረ ዘይት፣ ምስጢረ መንግስቱን ያሳየበት ደብረ ታቦር እንዲህ በጣም ይገርማል። ምስጢረ ቁርባንን ያሳየበት ያ የነ አልዓዛር ቤት የት ነው ያለ ዛሬ? አሁን የሆነ መጽሐፍ ቅዱስ ላይ ይችላል ያሁን ያ አገር የለም፣ ያ ምስጢር ውስጥ የለም። አሁን ተቋርጧል፣ አቁሟል። ዛሬ ምስጢረ ቁርባን የአልዓዛር ቤታ ምስጢረ ቁርባን የሚፈታትበት አይደለም። ቀራኒዮ በዚያ በሚፈለገው ልክ አይደለም። አሁን ዛሬ ቀራኒዮ በጣም ብዙ ነገሮች አሉ። ቀራኒዮ ላይ ሲከድ ደብረ ዘይት በዚያ ልክ አይደለም ተጠብቆ ያለው። እግዚእ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካነ እግሩ የረገጣቸው የቀደሳቸው አህጉራት በዚያ ልክ አይደለም። ግብፅም መቶ ከመቶ ሚሊዮን ህዝብ 10 ሚሊዮን ነው የቀረ ጠንካራ ኦርቶዶክስ ግብፅ አሁን ናት። ግን ተሸርሽሮ በየጊዜው ስለሚገደሉ እያነሱ መጥተዋል። ግብፅ እንዴ በጣም ይገርማል። ተመላልሶ አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ክርስቶስን በጀርባው አዝራ እንደው አንቃ አምታይተ እግራ ከእግሯ ስር ከአለቱ ላይ ውሃ ያፈለቀባት ያቺ ግብፅ እንደው በኪደተ እግሩ ለመቀደስ ነው ወደ ግብፅ የተሰደደው ተብሎ የተነገረባት ያቺ ግብፅ በኪደተ እግሩ የቀደሳት ግብፅ ጣዖት አምላኪ ናት። አሁን በጣም ብዙ ግብፅ ላይ ክርስቲያኖች 10% ናቸው ዛሬ ላይ። አሁን አይደለም መጽሐፍ ቅዱስ ላይ መጠራት ክርስቶስ የመጣባቸው አገራት አገራችን ኢትዮጵያ መጥቷል፣ ተመላልሷል። በክርስትና ደረጃ የሌሉ አሉ። አሁን እኛ ላይም እንኳን በቁጥር ደረጃ የምናነሳቸው ክርስቶስ ያረፈባቸው ብለን በታሪክ ደረጃ የምናነሳቸው። ስለዚህ እነዚህ አገራት ሁሉ ብዙ አገራት ቅዱሳንን በማስገኘት ብዙ አህጉራት ቅዱሳንን በማስገኘት ብቻ አይደለም፣ ብዙ አህጉራት ቅዱሳንን ስላስገኙ ብቻ ሳይሆን ብዙ አህጉራት መልእክት የተጻፈላቸው አህጉራት አሉ። ግን ይሄ ብቻ አይደለም። ዛሬ ላይ በዚያ ልክ እየኖሩ አይደለም። እንዲያውም አንድ አገር አገርነቷ የሚኖረው በተጻፈላት መልእክትና በተደረገላት ታሪክ ውስጥ በዚያ ሰንሰለት ውስጥ መኖር ሲጀምር ነው። እንዲያ ካልሆነ እኛ እኮ ዛሬ ተሠዓቱ ቅዱሳን ብለን የምንጠራቸው እኮ ከሀገራቸው ተሰደው የመጡት እኮ የተወለዱበት ሀገራቸውን ረግመው ሌላ ሀገር አበጅተዋል፣ ኢትዮጵያ የምትባል ሀገር። ለምን
አሁን ሀገር ምን ጥሩ ያን ታሪክ ከዚህ በኋላ እንጠራ ማውን ተሠዓቱ ቅዱሳን ኢትዮጵያ ውስጥ ነው ያሉት። ኢትዮጵያ ናቸው። አሁን ኢትዮጵያ ላይ ያሉት የተሰወሩትም ተሰውረዋል፣ የተቀበሩትም ኢትዮጵያ ናቸው። ታሪካቸው ያለው ኢትዮጵያ፣ የሚዘከሩ ኢትዮጵያ ነው፣ የሚያማልዱ ለኢትዮጵያ ነው፣ ቃል ኪዳናቸው ኢትዮጵያ ውስጥ ነው። የሆነ ሀገር አይደለም። ያ ሀገር አሳደዳቸው አስቀረ። አንድ ሀገር እነዚህ የተሠዓቱ ቅዱሳን የነበሩበት ሀገር እኮ ብትቀበላቸው እኮ ዛሬ የተሠዓቱ ቅዱሳን እኛ እናገኘው ነበር። በዚህ አልክ ነበር። ምናልባት ኢትዮጵያ የዚህ ችግር ስለሌለባት የትኛውን ቅዱስ የእግዚአብሔርን ሰው ስለምትቀበል በዚያ ደረጃ እንደ ማንኛውም ቅዱስ ከውጭ ትቀድሳለች። ሀገራችን ኢትዮጵያ ገዳም የገደሙበትን እነ አረጋዊ ዳሞ ያሉበትን እነ ጴንጠሌዎን እነ ይማታን እነዚህ የተሠዓቱ ቅዱሳን በሙሉ እንዴ እና ፍሬሕይወትን እነዚህን ሁሉ ተቀበለ። አይ ፍሬሕይወት ያስተማሩበት አሁን አረጋዊ የገደሙት ገዳም ጴንጠሌዎን የጸለዩበት ቦታ የገደሙት ገዳም ነው። እነ የተሠዓቱ ቅዱሳን በየቦታው ገዳም ገድመው እንዲህ ብላ ብላ ቤተክርስቲያኗ እስካሁን ድረስ በታሪክ የምታነሳ ኢትዮጵያውያን እነዚህ ኢትዮጵያውያን አይደሉም፣ በበጎ ደረጃ የሆነ ሀገር ናቸው። እንዲህ ያለ ታሪክ መሰራት ተጀምሮ ኢትዮጵያ ተቀብላ ሀገር እግዚአብሔር ሀገር ስላገኙ መጥተዋል። ስለዚህ አንድ ሀገር ሚዛኑ መጽሐፍ ቅዱስ ላይ ስላለ አይደለም ነው። ስለዚህ በአካል እንኳን ተወልደው ሲክዱ ትቷቸው የመጡ ቅዱሳን አሉ። አንድ ሀገር ኑራ ስትክድ ከመጽሐፍ ቅዱስ ሰንሰለት ትወጣለች። ስሟ ብቻ ነው የሚጠፋው። ምናልባት ስሟ ለማን የተጻፈ መጀመሪያ የተጻፈበትን እንዳለ ዛሬ የሮሜ መልእክት የሚጻፈው ለማንም አይደለም፣ ለሚያምኑ ክርስቲያኖች ነው እንጂ ሁሌ ለሮሜ አይደለም። ሮሜ አሁን ሮሜ ስም ናት እንጂ ሮሜ ማን ናቸው ከተባለ ክርስቲያኖች ናቸው። ሀገር እግዚአብሔር ላይ ለሚኖሩ ለክርስቲያኖች ናቸው። ዕብራውያን ጢሞቴዎስ ተጽፏል፣ ሁሌ ለጢሞቴዎስ። አሁን እኮ ጢሞቴዎስ አርፎ ገነት በነፍስ ነው ያለ፣ ለጢሞቴዎስ ሁሌ አይላክም። ጢሞቴዎስ እኛ ነን፣ እያንዳንዱ ሰው ነው ጢሞቴዎስ። ስለዚህ መጽሐፍ ቅዱስ ላይ የሚጠራው መጽሐፍም ሲጻፍ ለሮሜን አይደለም። ቅዱስ ጳውሎስ ለአንድ ሮሜ አለም የጻፈው ለዓለም ሕዝብ ለዓለም ክርስቲያኖች ነው የጻፈው። ግሪክን ያጠመቀ ሐዋርያ ጳውሎስ ነው። ነቆጵሮስን ያጠመቀ ጳውሎስ ነው። ምስራቅ አውሮፓ እስከ ሮም ድረስ ያጠመቀ ሐዋርያ ጳውሎስ ነው። በአምልኮ ባዕድ ነበረ ሲያመልኩ የነበረ እነ ሆርዞበንያ፣ ቦስኒያ፣ ክሩሺያ፣ ላቲቢያ፣ መጮደኒያ የአሁኑ ሰርቢያ፣ ኮሶቮ፣ አልባንያ፣ ቼክ፣ ስሎቫኪያ፣ ሮማንያ፣ ቡልጋሪያ፣ ሃንጋሪ፣ ፖላንድ፣ ቱርክ፣ ሶሪያ፣ እንግሊዝ አጥምቋል ጳውሎስ። ወደ እስያ ግን አልተላኩም ነው ያለ። ከእስያ ቱርክና ሶሪያ ነው ያጠመቀ ጳውሎስ። ምስራቅ አውሮፓ ያጠመቀ ጳውሎስ ነው። ግሪኮች እነ ዲዮናሲዎስ ፈላስፋ ነበረ። ሐዋርያ ጳውሎስ ነው ያጠመቀው። በትምህርቱ እና በሥነ ሥርዓቱ ባነጋገሩ ተማረከ። ፈላስፋው ዲዮናሲዎስ አጥምቀኝ አለው፣ አጠመቀው። ቤተ ጣዖት አፍርሶ ቤተ ክርስቲያን አደረገው። ሮሜ ላይ ሁለት ሰዎች ይኖራሉ። ሮሜ ላይ እስራኤልና አይዛብ ይኖሩ ነበር ይላል። እንደውም ሊቃውንት አባቶቻችን በትርጓሜ ታሪኩን ሲያመሰጥሩ ሮም ላይ እንዴት እስራኤላውያን ሊኖሩ ቻሉ የሚለውን ሲያመሰጥር በሰሎሞን ጊዜ የሮሙ ንጉሥ በጣም ሴት ወለደ። ከዚያ በኋላ ሰሎሞን ደግሞ ትንቢት ተነገረበት፣ ካንተ በኋላ መንግስት ይከፈላል የሚል ትንቢት ተነገረበት። እና መንግስትማ መከፈሉ ላይቀር ከተከፈለማ አለና ይላል። ከዚያ የሮሙ ንጉስ ሴት ልጅ ስለወለደ የሮሙ ንጉስ ወደ ሰሎሞን ላከ። ሰሎሞን ሆይ እኔ ሴት ልጅ አልወለድኩም፣ አንተ ወንድ ልጅ አለና ልጅህን ላክልኝና ከኔ ልጅ አጋብቼ ንጉስ ላድርገው አብሎ ከዚያ አርዳሚስ የሚባል የሶሎሞን ልጅ ተላከለትና ከዚያ በኋላ ከአርዳሚስ ጋራ ይላል በኩር ወደ ኢትዮጵያ ነው የመጡት። ከበኩር ቀጥሎ ያሉ እስራኤላውያን ወደ ሮም እንዲሄዱ ሆነ። ከዚያ በኋላ ሂደው ከዚያ በዚያኛው ምክንያት እስራኤላውያንም አህዛብ የሚኖሩባት ሀገር ሆናለች። እና ለሁለት ነገር ነው የጻፈው ቅዱስ ጳውሎስ ማለት ነው፣ ለዘለፋና ለምዕዳንና ለዘለፋ ለመሆን። የሚዘልፋቸው አሉ፣ የሚያስተምራቸው አሉ። ዘለፋ ለእስራኤል ነው፣ የሚመክራቸው ለአህዛብ ነው። ከዚያ ደግሞ ከሰምኑት በኋላ ደግሞ የሚጽፈው መልእክት ደግሞ ለመልፈፍ ይለዋል። እስራኤልን ለመልፈፍ ነው፣ አህዛብን ለመዘለፍ ነው። መልፈፍ ማለት እስራኤል ትንቢት ተነግሮልህ እንዲህ ተደርገ ክርስቶስ ከአንተ ወገን ተወልዶ ይህን ያህል አስተምሮ አታምንም እስካሁን? ያ ሁሉ ትንቢት ያን ምስሉ ምሳሌ ያው ምኩራብ አነመጸመሮ ቤተ ክርስቲያን ታጽፈቶ ምኩራብ ሰራችው እንትኑ ድንኳኑን ሰራችው፣ ወይም ምኩራብ ጋቢውን ምኑን ሰራችው፣ ግን የለበሰችው ቤተ ክርስቲያን ናት ተብሎ ምኩራብ ትንቢቱን ተናገረች፣ የትንቢቱን ነገር ግን አማናዊን ያገኘችው ቤተ ክርስቲያን ናት ተብሎ እንደተነገረላት እስራኤል ይህ ሁሉ ትንቢት ተነግሮልኝ ሳታም ይቀረሽ ብሎ ለመልፈፍና ለመዝለፍ ከዚያ ደግሞ አህዛብን ታው እናንተ እንዲሁኑ እንዲያስተምሩ ተብሎ ነው የተጻፈላቸው። እና እንዲያ ተብሎ እንደተጻፈው ሁሌም ቢሆን አንድ መልእክት በዚያ መልኩ ነው የሚጻፈው። ስለዚህ አሁን ዛሬ ሮሜ ምንድናት ከተባለች ሮሜ ምዕዳን ናት። እንዲነበሩ
እንዲነበሩ ተውሎ በዚያኑ ክል በአገርነት ደረጃ በፍጹም አሁን ሮሚ የለችም ስምን ያለችው በስማ ደረጃ ምናልባት ታሪኩ ስለማይጠፋ መጽሐፍ ቅዱስ ለሆነ እናነሳቸዋለን። ስለዚህ በመጽሐፍ ቅዱስ ላይ የተጠሩ ሀያሌ ሀገራት አሉ። መጽሐፍ ቅዱስ ላይ ከተጠሩ እንደ በጣም ብዙ ስለሆኑ ሀያሌ ሀገራት እስካሁን ድረስ ከተጻፈላቸው ዓላማና ከተላከላቸው መልእክት ጋራ ተዋህዳ ያለች አንድ ኢትዮጵያ ብቻ ናት። ልደት ላይ ሂዳ እንደሰገደች አሁንም ክርስቶስን ወልድ ዋህድ ወልድ አምላክ እያለች ልደት ላይ ሂዳ ክርስቶስን እንዳከበረች እስካሁን ድረስ ዘይጠበልሎ ለሰባይ በደመና በአዝርቅ ተጠበለለ ሰባይን በደመና የሚጠቀልል በጨቅ ተጠቀለለ እያለች እስካሁን ድረስ እያመሰገነች አለች። ጎል ላይ እንደሄደች ለሐዋርያት መንፈስ ቅዱስን ሲላክላቸው ሂዳ እንዳየች እስካሁን ድረስም ለሐዋርያት በአምሳኛው ቀን መንፈስ ቅዱስን ላከች እያለች በዓለ ጰራቅሊጦስን የምታከብር ያንሰንሰለት ያላጣች ዛሬ ኢትዮጵያ ናት። እሷ ናት ያንሰንሰለት ያልወጣላት። መልእክት እንደተላከላት እያንዳንዱ መልእክት መልእክተ ጳውሎስ መልእክተ ጴጥሮስ እያለች እያንዳንዱ መልእክት ትርጓሜ አውጥታ ሰንሰለት አውጥታ በትርጓሜ በምስጢር በሐተታ በታሪክ በጥቅስ አዋሃዳ የምታመሰጥርች ቤተክርስቲያን ናት ኢትዮጵያ ናት። ከነዚያ ሁሉ ልዕልና ሀገራት በሙሉ ሲቀሩ ይቺ ግን አዋሃዳ ያንን በታሪክ የተፈጸመውን አማናዊ አድርጋ ባህል አውጥታ ስርዓት አውጥታ እያንዳንዱ ነገር ለምሳሌ ምንጠርጓል ልጥምቀቱ ዮርዳኖስ የተጠመቀው ጥምቀትን የምታከብረው ቤተክርስቲያን እዚህ ነው። ዮርዳኖስ አሁን የለም። ዮርዳኖስ እዚህ ነው ቤተክርስቲያኗ ኢትዮጵያ ናት። ዮርዳኖስ ውስጥ የምታከብሩ አሁን ዮርዳኖስ እስራኤላውያን ዮርዳኖስ ላይ ያከብሩ እሷ አብቅቶለታል። ሌላ ዮርዳኖስ ፈጠራለች እሷ። እሷ አሁን የለም። ኢትዮጵያ ያለልና ውስጥ ነው ያለችው። ክርስቶስ መካነ ደብረ ዘይት አለ። አሁን ደብረ ዘይት ላይ ያሉ ሰዎች የሉም። ደብረ ዘይት ነው ያከብሩ ቤተክርስቲያኗ ደብረ ዘይት ከአመት ሶስት ጊዜ ደብረ ዘይት የሚባል በዓል አውጥታ ስለ ክርስቶስ ምጽአት የምታስተምር ሚስተር ምጽአቱን ይዛ በዚያ ሰንሰለት ውስጥ ያለች ከተጻፈላት ተልእኮ በላይ የሌሎች ሀገራትን መልእክት ሁሉ ተቀበላ መልእክቴ ብላ የሌሎች ሀገራትን ተግባር ሁሉ ተግባር አድርጋ ይገርማል እኮ ክርስቶስ ኢየሩሳሌም ነው የተወለደው። ቤተክርስቲያን ዛሬ ቤተክርስቲያን ላይ ልደት አድርጋ ክርስቶስ የተወለደበት ቤተክርስቲያን እየመጣ ዮም ተወልደ ዛሬ ተወለደ ዛሬ ተወለደ እያለች ልደቱን የምታከብር ቤተክርስቲያን ኢትዮጵያ ናት። ይቺ ሀገር ናት። አይደለም ከተላከላት መልእክት በላይ ሳይሆን የተደረገውን የዓለም ሀገራት ሁሉ እነሱ ስላቃታቸው እነሱ ስላላደረጉት ግን ኢትዮጵያ ያን መልእክቱን ወደ ራሷ አምጥታ ለምን የተደረገ የሆነ ለሀገር አይደለም የተደረገ ለኦርቶዶክስ ክርስቲያኖች ስለነበረ በዚያ ክርስትና ውስጥ ያን ሰንሰለት ይዛ የኖረች ይቺ ሀገር ናት። ግሪክ ተዳክማለች። የወትሮ ግሪክ አይደለችም። ግሪክ ፊዚክስና ኬሚስትሪ ባዮሎጂ የፈለሰፉ ልቃውንት ሀገር ነበረች። አሁን በድህነት ምክንያት በጦርነት ምክንያት ተደክማለች። አትነሳም። ግሪክ ድሃ ናት። እነ ጃፓን ኦርቶዶክስ ነበሩ። ቻይና ኦርቶዶክስ ነበረ። በማኦ ማህበቅ አማካኝነት ነው የተውት። እነ ኮሪያ ሁሉ ኦርቶዶክስ ነበሩ። ሁሉ ኦርቶዶክስ ያልነበረ ሀገር አልነበረም። በሙሉ እነ ፓኪስታን፣ አፍጋኒስታን፣ እነ ማሌዥያ፣ እነ ፊሊጲንስ፣ እነ ሳውዲ አረብ፣ ኳታር፣ ዱባይ እነዚህ ሁሉ ኦርቶዶክስ ነበሩ። እነ ሊቢያ፣ ቱኒዚያ፣ አልጄሪያ፣ ሞሮኮ፣ ሞሪታንያ ኦርቶዶክስ ነበሩ። ሰው ሁሉ እንደው በሚያውቀው ብቻ አንድ ጉዳይ ላንሳ፣ ግብጽና ኢትዮጵያ፣ እሱም ብቻ ላንሳ፣ የግብጽና ኢትዮጵያ ሰንሰለት። እንደሚታወቀው በተለይ በጣም ለብዙ ዘመናት ለኢትዮጵያ ግብጽ ጳጳስ እየላከች ኢትዮጵያ አሁን ብላ እየተቀበለች ብዙ ዘመን ኖራለች። እስካሁን ድረስ በተአምረ ማርያማ መንበረ የሆነ ሀገር ስለማትፈልገው እሷ መንበረ እስክንድሪያ መንበረ ማርቆስ እያለች እስካሁን ድረስ ግብጽን ታነሳለች። ኢትዮጵያ ግብጽን ታነሳለች። በዚያ እህትና ማችነት እንግዲህ ለዋናነት እንኳን ፍሬ ምናጦስ ወደ ኢትዮጵያ መጥቶ ከዚያ በኋላ እያንዳንዱን ብሉይን ከተማረ በኋላ ብሉይ መጥቶ እዚህ ነው የተማረው። ብሉይን ተተማረ በኋላ ከዚያ አይ እንዲ ጳጳስ የላቸውም ብሎ ሂዶ ወደ ግብጽ ሲሄድ ከዚያ በኋላ ለውግዘት ሊቃውንት ተሰብስበው ስለነበረ እናትናቴዎስ ለውግዘት ተሰብስበው ስለነበረ ያን ጊዜ በጣም ይገርማል እኮ እናትናቴዎስ ለውግዘት ሲሰበ ሂደው ስለነበረ አብሮ ሂዶ እዚያ ላይ ውግዘቱ ላይ አብራ ከዚህ አራቱ ጉባኤያት ጉባኤ ንቅያ፣ ጉባኤ ኤፌሶን ከምንላቸው ከጉባኤ ንቅያ አብራ ተገይታ በዚያ አማካኝነት ሂዳ ተገይቶ ሂዶ ሲናገር አይ ለኢትዮጵያ ጳጳስ ያስፈልጋታል ተብሎ ወደዚች ሀገር እንዲላክላት ራሱን አይ ብሉይ ተምሯል ቋንቋውን ተምሯል ተብሎ ራሱ እንዲመጣለት ሆኗል። ከዚያ በኋላ በዚያ አማካኝነት ጳጳሱ ፍሬ ምናጦስ ከግብጽ
ሊቃነ ጳጳስ ጋራ ባንድነት ሰንሰለት ተሰርቶ በጋራ በባንድነት ወልድ ዋይድ በተዋይዶ ከበረ በማለት ኑረዋል። ከኢትዮጵያ ጋር ሩሲያ ኦርቶዶክስ ናት። አሁን አርሜኒያ በይበልጥ በ1500 ጀምሮ አርመናውያን ኢትዮጵያ የኢትዮጵያና አርመን አንድ አካል አንድ ባህር ነው የምንል አርመን፣ ሶሪያ፣ ህንድ፣ ግብጽ፣ ግሪክ፣ ኢትዮጵያ አንድ አካል አንድ ባህሪ ነው የምንል። ግብጽ አሁንም ወዳልሆነ መንገድ ታሪኳ እየተቀየረ መጥቶ የክርስቲያን መዲና የነበረችው ለብዙ ሀገራት ትተርፍ የነበረችው በእስልምና ምክንያት ተወራ። አሁን በጣም 10% አሉ። አሁን ያለው በጣም አስቡት እኮ ከዚያ በኋላ 90% ግብጽ ሌላ ስለሆነ አሁን ኢትዮጵያን እህቴ ብላ ተጠራት የነበረችው እህትና ማች የነበረት ግብጽና ኢትዮጵያ አሁን ጠላት ሆኑ። ለምን? ግብጽ ላይ የነበሩ ሰዎች ሌላ ሲሆኑ ኢትዮጵያ እንደ ጠላት መቁጠር ጀመሩ። አሁን ሱዳንን አስገድደው ሲያሳምኗቸው ሳውዲ አረቢያን አስገድደው ወደ እስልምና ክርስቲያን ነበሩ እንዴ? እንዴ በጣም እስካሁን ድረስ በቅርስነት ሲጎበኝ የነበረው የሶፊያና የነሶፊያ ቤተክርስቲያን የነበረው ቱርክ ላይ ስንመለከት እንኳን ያቺ ሀገር ያቺ ቱርክ የነበረችው እንዴ ያቺ ሀገር እኮ የቅዱሳን መናኸሪያ የነበረችው ሀገር ዛሬ ግን በቤት እንደው እንኳን በሙዚየምነት እንኳን እንዳይጎበኝ ወደ መስጊድነት ተቀይሯል። ቱርክ ጠንካራ ኦርቶዶክስ የቆስጠንጢኖስ ሀገር ነበረች። አሪዮስ የተወገዘበት ሀገር ቱርክ ነበር። ንግስት ኤሌኒን ከቱርክ መጥታ ነው መስቀሉን ያወጣቸው። አሁን ያቺ ቱርክ የምትባለው ሀገር ቁስጥንጥንያ ትባል ነበር። አሁን ቱርክ ተብላ ከተማው አንካራ ነው። ሁለተኛ ከተማ አለ ኢስታንቡል የሚባል ከተማ አለ፣ ትልቁ ከተማ ሁለተኛ አንካራ ተብሏል። አሁን ስሙ ጠፍቷል። የኦርቶዶክስ ቁንጮ ነበረች ቱርክ። አሁን ያሁሉ የለም። ዛሬ ቱርክ ላይ ያሉ ሰዎች ሌላ ናቸው። ዛሬ ሮም ላይ ያሉ ሰዎች ሌላ ናቸው። ዛሬ ላይ ፍልስጤም ላይ ያሉ ሰዎች ሌላ ናቸው። ዛሬ ላይ ምድረ ጽጽር ላይ ያሉ ሰዎች ሌላ ናቸው። ዛሬ ላይ ኤፌሶን ላይ ያሉ ሰዎች ሌላ ናቸው። ሌላ ስለሆኑ ዛሬ ላይ ኢየሩሳሌም ላይ ያሉ እነ ሶሎሞን አይደሉም፣ ነቢያትን የሚልኩ አይደሉም። ዛሬ እስራኤል ላይ ሌላ ስለሆኑ አሁን ዛሬ እስራኤል ናት አይደለችም። ዛሬ እስራኤል ለኛ ሌላ ናት፣ እስራኤል አይደለችም። እስራኤል መጽሐፍ ቅዱስ ላይ ብቻ ነው ያለችው። እስራኤል ቤተክርስቲያን ላይ ነው ያለችው። እኛ እኮ ሮም ያለችው ጣሊያን አይደለችም። ዛሬ ሮም ያለችው መጽሐፍ ቅዱስ ላይ ናት። መጽሐፍ ቅዱስ ላይ ያለችው ሮም እዚያ ያለችው ያለው መጽሐፍ ቅዱስ ላይ ናት። እሷ እናነባታለን። እሷ ረማቁታለ። ዛሬ ጣሊያን ለኛ እሷ ናት። ግብጽ ላይ የሆነ ጊዜ ላይ ናት። ዛሬ ግብጽ አሁን ለኛ እየሆነች ነው። አሁን የሆነ ጊዜ ላይ ምን አለ ሶሪያ አይተናል። በብዙ ነገሮች ላይ ሶሪያ ብትንትና ወጣለች። የአብርሃም ሀገር የነ ዮሐንስ ዘደማስቆ የነ ቅዱስ ኤፍሬም ሀገር የነ ያዕቆብ ዘነጽዌን ሀገር የነ ማርዓዎችን ሀገር ስንት ሊቃውንት የፈለቀበት የነበረ ስንት ሊቃነ ጳጳሳት አሁን ተሰደው በዓለም ተሰደዋል። ኦርቶዶክሳውያን ህንዶች ሶሪያውያን ሀገር የሚባለው ስሙ አይደለም ነው የሚኖርበት ሰው ነው ነው። ግብጽ ኦርቶዶክሳውያን ክርስቲያኖች ስለነበሩ፣ ኢትዮጵያ ኦርቶዶክሳውያን ክርስቲያኖች ስለነበሩ ወንድማማቾች በጋራ ኑረዋል። ሌላ ሰው ሲመጣ ሌላ ጠላት ተፈጥሮብናል። ሱዳን ኢትዮጵያ ክርስቲያኖች ስለነበሩ ወንድማማች ነው። ሌላ ሰው ሲመጣ ጠላት ሆነ። አሁን በየዙሪያችን ያሉ ለምንድነው ጠላት የሆኑን ካል ከኦርቶዶክሳዊነት ስለወጡ ጠላት መሆን ጀመሩ። ከዚህ ቀድሞ እኮ ይቺ ሀገር እኮ ያሳመነቻቸውና ይቺ ሀገር ያሰለጠነቻቸው ሀገራት ናት። እነዚህ ጠላት የሆኑ ከኦርቶዶክሳዊነትና ከክርስትና ሲለወጡ ነው። ለዚያ እኮ ነው በጠላትነት ሲመጡ በጣም አላዋጣቸው ሲል የመጀመሪያው ጠላትነታቸው በእኛ ሃይማኖት ስምና በእኛ ቤተክርስቲያን ስምና በጌታ ስም መምጣት የጀመሩት ነው። ለዚያ እኮ ነው። ሌላ ነገር የለውም እኮ እንዴ። አይደለም እሱ ምን ያስደንቀናል? ቤተክርስቲያኗ እንዴ ይታወቃል አይደል? እስልምና ወደ ኢትዮጵያ የመጣበት ተብሎ ኢትዮጵያ በእንግድነት የተቀበላቸው እንኳን ዛሬ ጠላት ሆኖ ቤተክርስቲያን የሚያፈርሱና እኛንን የሚሉ ሰዎች አሉ እንዴ? ኢትዮጵያ እንኳን አይሉ የሚኖሩት በአረብ ባህል ነው የሚውሉት፣ በሆነ የሚውሉት የሆነ ሀገር ናፋቂ ናቸው። ግን ኢትዮጵያ ላይ ሌላ መሆን ይፈልጋሉ። ኢትዮጵያ እንደ ሀገር እንደ በጣም ያሳዝነ ሀገራችን ኢትዮጵያ እንደ ሀገርነት የምትኖረ ይች ቤተክርስቲያን ብቻ ሆናለች። አሁን የምትጸልዩ አሁን ጌታ የሚል በጌታ ስም እያለ ሁሉ የሚቀልድ አንድ ፕሮቴስታንት ሁሌም ቢሆን ለኢትዮጵያ አይጸልይም። ሁሌም ቢሆን ለሀገሪቱ ነው ኢትዮጵያ እያለች በጸሎቷ ሁሌ የምታነሳ ይቺ ሀገር ናት። በእያንዳንዱ ጸሎት ለሀገሪቱ ነው ኢትዮጵያ በገርላቱ ወይ ሁሉም ስለ ሀገሪቱ ነው ኢትዮጵያ ተብሎ በስንክሳሩ ከሀገራችን ከኢትዮጵያ ጋር የቅዱሳን ቸርነት ይኑር ተብሎ ሁሌም ለሀገር በመጸለይ ያለችው ኢትዮጵያ ናት። በየትኛውም ባህል ላይ ስትሄዱ፣ በየትኛውም ቁርአን ሰዓት አንድ ቀን ኢትዮጵያን የሚያነሳ ቁርአን ላይ አታገኙም። እዚህ ላይ ብቻ ነው። ለምንድን ነው ከተባለ እሱ
ምናልባት ባህላቸውም ስርዓታቸውም ሌላ ነው። ፕሮቴስታንቱ ምዕራባዊ አውሮፓ ነው ትዝ የሚለው፣ አሜሪካ ነው ትዝ የሚለው፣ ኢትዮጵያ ላይ ፕሮቴስታንት እኮ ነው። ለምሳሌ ሙስሊም ሲከፈው አረብ ይሄድ፣ ፕሮቴስታንትም ሲከፈው ይሆነ አሜሪካ ይሆነ ውጭ ሀገር ይሄድ። አንድ ኦርቶዶክስ ግን ሲከፈው የት ነው የሚሄደው? የለውም። እንዲያ ስለሆነ ለሀገሩ ይሞታል። ሌሎች ግን ለሀገር አይጨነቁም። እንዲያ እኮ ነው አሁን ለሀገር የማይጨነቁ። በነገራችን ላይ ኦርቶዶክሳውያን ከኦርቶዶክሳውያን ውጭ ለኢትዮጵያ የሚጨነቅ በፍጹም ኢትዮጵያ ኢትዮጵያ እንኳን ቢል ውሸቱን ነው ውሸቱን ነው። ጌታ ጌታ እያለ በጌታ ስም የሚቀልድ ግን ስለ ገንዘብ ብሎ ሃይማኖት ያለው በሃይማኖት ስም የሚኖር እንደ ፕሮቴስታንት ነው እንጂ ኢትዮጵያ የሚኖር ኢትዮጵያ ለስም ነው የሚፈልጋት። ለምን መሰላችሁ? መኖር እነሱ ኢትዮጵያ ለሆነ ሰው አስረክበው የሚኖሩባት ሀገር አለ። ኢትዮጵያ ግን ኦርቶዶክሳዊ ሰው ግን ሁሌ ሀገሩ ኢትዮጵያ፣ መኖሪያው ኢትዮጵያ፣ መቀበሪያው ኢትዮጵያ፣ ወደ እግዚአብሔር የምታደርሰው ኢትዮጵያ፣ ከዚያ ውጭ ሀገር የለው። ስለዚህ ለዚች ሀገር ይሞታል፣ ለዚች ሀገር ይጨነቃል። ለዚያ ነው ብዙ ሰዎች ለኢትዮጵያ የማይጨነቁት። ለብዙ ነገሮች ሁሉ ኢትዮጵያ እንድትፈርስ ብዙ ሰዎች ይፈልጋል፣ ይስማማሉ። ለምን? የሚፈልጉት በሆነ ባህል ነው። የኢትዮጵያ ባህል እንዳይጠፋው በጣም የሚደክመው ኢትዮጵያዊ ኦርቶዶክሳዊ ነው። ሃይማኖታዊ ብቻ አይደለም፣ ከሃይማኖታዊ ውጭ ያልሆነው የጋብቻ ስርዓቱ እንዳይጠፋ የሚደክመው ኢትዮጵያዊ ኦርቶዶክሳዊ ነው። ለምን? ሌሎች ሰዎች በአረብ ባህል መጋባት ይገባሉ፣ ሌሎች ሰዎች በአሜሪካ ባህል እንዲጋባ እንፈልጋለን። ኢትዮጵያዊ ግን በዚያ ስርዓቱ አይሆንም ይላል። ለምን? ኢትዮጵያዊ ስለሆን ሌላ ሀገር ሌላ ባህር ስለሌለን። ስለዚህ ሌሎች ሀገራት ሰዎቹ ሌላ ስለሆኑ ሀገራቱ ማው ሌላ ሆነዋል። አሁን ሮም ሮሜ ነው እያለ ሮም እኮ ናት ብሎ ጳውሎስ የት አለ ቢል፣ ሮም ለጳውሎስ የለም። አሁን ጳውሎስ ያለ ቤተክርስቲያን ላይ ነው እሱ። ከዚያ ወደዚህ አንድነት መጥቷል። ስለዚህ ኢትዮጵያ እነዚህ ሀገራት ሁሉ ሙሉ ጠላቶቿ ሆነው ዛሬ ላይ በእያንዳንዱ ልክ በእያንዳንዱ ሰው ስነ ልቦና እያንዳንዱ ለእኔ አንድ ይህንን ስነ ልቦና የሚያጠና አንድ ምሁር ውጭ ላይ ተቀምጦልኝ ምንድን ነው የሚፈልገው እያልኩኝ በምፈልገው ልክ እየተጠናለኝ፣ አንዱ የዓለም ብርሃን፣ አንዱ ደቂቀ ኤልያስ፣ አንዱ ጌታ ኢየሱስም፣ አንዱ መነኩሴ መሳይ፣ አንዱ ባህታዊ ምንም የሚል ኢትዮጵያን በሃይማኖት ስም እንዲሚበዘብሯት ያ ጥናት እየተጠናና ሁሉም ጠላቶች ስለሆኑ ነው። ስለዚህ እነዚህ ሀገራት ሁሉ ዛሬ ለኢትዮጵያ ጠላቶች ናቸው። ለኢትዮጵያ የሚጨነቅ አንድ ይጠራልኝ? አንድ የለም። ምናልባት የሆነ ጥቅም ምናልባት የሆነ ነገር ፈልጎ ማለት የሆነ ነገር መያዝ ይፈልጋል። እናውቀዋለን። የሆነ ጊዜ ላይ ቻይና የሆነ ደጋፊ የሆነ ጥቅም ስላለው ነው። የሆነ የደገፉ ሰዎች እኮ ዛሬ ብድር ሰጥተው ነው የሄዱት። ሲወጡ ብድር አለባችሁ አምጦ ነው የመጨረሻ እሱን የፈለጉት። ደግፎ እኮ ነጻ ይሰጠን የለም። የሆነ ሀገር ደግሞ ደግፎ ሰጠ፣ ከዚያ የሆነ ብር ብድር አለብህ ለማለት ነው። ከዚያ በዚያ ብድርነት አይ እንዲህ ወዶብሃል፣ ከዚህ ብድሩን ስለማከፍለው ና ወደ ሁኔ ውስጥ ግባ ለማለት ነው። ለኢትዮጵያ የሚያዝን እንደ አንድ የለንም። ስለዚህ ኢትዮጵያውያን ለኢትዮጵያ የሚያዝን እግዚአብሔርና ኢትዮጵያውያን ብቻ ናቸው። ሌሎቹ አሁን ባለው ደረጃ እንደ መጽሐፍ ቅዱስ በሚጠቀሰው ጥቅስ አይደለም። መጽሐፍ ቅዱስ ላይ ያሉት ሀገራት ቤተ ክርስቲያን ላይ ናቸው። መጽሐፍ ቅዱስ ላይ ያሉ ታሪኮች ቤተ ክርስቲያን ላይ ናቸው። ዛሬ ያሉ ሌሎች የሉም፣ አሁን ወጥተዋል። እነ ጳውሎስ በዚያ ልክም አይደሉም፣ ቤተ ክርስቲያን ላይ ናቸው። ግሪኮች ህገ ኦሪት ግማሾቹ ያምኑ ነበረ። እነሶቅራጠስ ሁሉ እግዚአብሔር ያምናሉ። እነ ጀርመን እነ ፖላንድ ያሉ እነዚህ ሁሉ እነ ስፓኒሽ እነዚህ ሁሉ ሐዋርያት ነው ያጠመቋቸው። እነ ታዲዮስ እነ ናትናኤል እስከ ቤትናም ድረስ አጥምቀዋቸዋል። ምንም ዛሬ ውለታቸው ባይታወቅም ዓለምን አጥምቆት ቀይረውት ነበረ። ከሞት ወደ ህይወት፣ ከጨለማ ወደ ብርሃን ቀይረውት ነበር። ነገር ግን አሁን በእምነት በኩል ዓለም ጨለማ ተይዟል። አይኑ አይም ጆሮ አይሰማም። ንብላ ንጠጣ ነገ እንሞታለን ነው። ይህ እኮ ኃላፊ ጠፊ እኮ ነው። የማያልፍ ህይወት እኮ ነው ውረሱ ያለው እግዚአብሔር እንጂ ሌላ ነገር እኮ አይደለም። በምድር ብንሽከረከር በሰማይ ብንበር የእግዚአብሔር ጥበብ ነው። በፍልስፍና የተገኘ ጥበብ እኮ አይደለም። ሰው እኮ የእግዚአብሔር ማደሪያ እኮ ነው። ሰው ንጹሐ ባህሪ ከፍጥረት ሁሉ ሰብእ አቢም ኩሉ ፍጥረት ከፍጥረት ሁሉ ሰው ይበልጣል። እግዚአብሔር ለሰው ልጆች ጥበብ አልደበቀም፣ ሰጥቶናል። ቆርቆሮ በሰማይ እስከሚሄድ ድረስ ይህ ሁሉ ኢንተርኔት፣ ይህ ሁሉ ፌስቡክ የመጣው በአጋንንት የመጣ ጥበብ አይደለም፣ የእግዚአብሔር ጥበብ ነው። ያ ጥበብ ደግሞ እግዚአብሔር አንድ ቀን ያጠፋዋል። የሰው ጥበብ ዘላቂ አይደለም። ይህ ሁሉ መድፍ የሚንጓጓው አገር የሚያጠፋ በሰላም ኑሩ ነው የተባለ እንጂ ታንክ፣ አይሮፕላን፣ ቦምብ ቢጥል እግዚአብሔር ተጋደሉ አላለም። በሰላም ኑሩ፣ ተፋቀሩ፣ በሰላም ኑሩ፣ ከዚያ በኋላ ንስሐ ገብታችሁ የእግዚአብሔር መንግስት ውረሱ። የማያልፍ አገር አለ፣ ሰማያዊ መንግስት አለ። ኢየሩሳሌም ሰማያዊት የምትባል አገር
በእግዚአብሔር የተሰራ ከተማ አለ። እርቁ ሰው አይታ ሐዘን ስደት እስራት የለለበት አገር አለች። እቺ አገር እንዳታመልጣችሁ በእምነታችሁ ጽኑ ጽኑና ዳኑ።